በረከከብ ስነ ስርዓቱ ላይ ተገኙት የአማራ ክልል ርዕሰ መስተዳድር ያደረጃጀት አማካሪ አቶ ፍሳ ደሳለኝ አዲሱ አመራር ሀገራችን ያጋጠማት ካለው ችግር የማሻገር ኃላፊነቱን በብቃት ለመወጣት አንድነቱን ማጠናከር ይጠበቅበታል ብለዋል። አዲሱ አመራር አሁን የመጣበት ጊዜ በተስፋም በስጋትም ውስጥ ያለንበት ነባራዊ ሁኔታ ስለሆነ ያለው ተስፋውን የበለጠ ለማለምለም እና ስጋቶቹን ለመቀነስ ትልቅ ኃላፊነት አለባችሁ። አጠቃላይ ተስፋችን ኢትዮጵያ ወደ ድደርስ እንደምችል የተጀመረው አጠቃላይ ሁኔታና አሁን እየተደራጀ ያለው አዲስ አመራር ሊያመጣው የሚችለውን ውጤት ስናስብ ተስፋ አለ ህዝብ ለመምራት ድርም ያገኛችሁ ስለሆነ ከዚህ ጋር የተያዙ ተስፋዎችን ማለምለም በጣም ይገባል። አዲሱ የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ መልካሙ ተሾመ የህዝብ አንገብጋቢ ጥያቄዎችን በመመለስ የህልውና ዘመቻውን በስኬት ለማጠናቀቅ እየተደረገ ያለውን ሁሉን አቀፍ ድጋፍ አጠናክሮ ለማስቀጠል ይሰራል ብለዋል። አሸባሪውና ወራሪውን ትነግን በመደምሰስ የኢትዮጵያን አንድነትና የህዝቧንም ህልውና ማረጋገጥ የጉዳዮቻችን ሁሉ ቀዳሚ አጀንዳ ሆኗል። አዲስ የመንግስት መስረታ የምናካሂደው በዚሁ ቅንብ ውስጥ ሆነን እና የህልውና ዘመቻውን በላቀ ብቃት ለመምራት ጭምር ነው። በዞናችን ውስጥ የተጀመሩ የመሰረተ ልማት ፕሮጀክቶች በተያዘላቸው የጊዜና የጥራት ደረጃ እንዲፈጸሙ አስፈላጊውን ሁሉ ድጋፍና ክትትል ከማድረግ ጎን ለጎን ያደሩ የህዝብ ጥያቄዎችን ለመፍታት እንጥራለን። የቀድሞ የዞኑ አስተዳዳሪ ሰሜነ አያሌው በበኩላቸው ህዝቡ በአዲስ የተደራጀውን አመራር በመደገፍ የተጀመሩ የለውጥ ሂደቶችን ከዳር ለማድረስ መረባረብ አለበት ብለዋል። የሀገራችን መንግስት ሰራተኛ ተወካዮች፣ የሀገር ሽማግሌዎች ይህን አዲሱን አመራር በመተቸት ሳይሆን በመደገፍ ጠጋ ብላችሁ ወደፊት እንዲስፈነጠር የበኩላችሁ ሚና እንድትጫወቱ በዚህ አጋጣሚ አደራላለሁኝ። በርክክብ ስነ ስርዓቱ ላይ የተሳተፉት የአካባቢ ነዋሪዎች አዲሱ አመራር የዞኑ የመልማትና የመልካም አስተዳደር ጥያቄዎችን እንዲመልስላቸው ጠይቀው እየታዩ ያሉ አበረታች ለውጦች ተጠናክረው እንዲቀጥሉ ከአዲሱ አመራር ጋር ለመስራት ዝግጁ መሆናቸውንም ተናግረዋል። እንደ ምዕራብ ጎጃም ዞን በርካታ የሆኑ የመልካም አስተዳደር ችግሮች አሉ፣ በርካታ የሆኑ የልማት ጥያቄዎች አሉ። ያው ኃላፊነት ሲሰጥህ ከባድ ነው፣ ግን ይህን ኃላፊነት ከማህበረሰቡ ጋር ከመንግስት ሰራተኛው ጋር በየተቋሙ ካለ ባለሙያ ጋር በጋራ ሆኖ መስራት ይጠበቅባቸዋል። ትልቁ ችግርና ሮሮ የሚመጣ ታችኛው ነው። ከላይ በሪፖርት እንትን ማለት ሳይሆን እየተንቀሳቀሱ በተለያየ ነገር እያደረጉ ህዝብን ከጎን አሰልፎ ከተሰራ ትልቅ ውጤት ይመጣል። በአዲሱ አመራር አደረጃጀት ላይ የሃይማኖት አባቶች፣ የአገር ሽማግሌዎችና የመንግስት ሰራተኞች፣ የተለያዩ የህብረተሰብ ክፍሎች ተሳትፈዋል።